የክረምት ትምህርት እየተማርኩት በጣም ለውጣን ትቻለሁ። አቅመ ደካማም የተለያዩ በአካባቢያችን ያሉትን አቅመ ደካማዎችን ያው በበጎ አድራጎት እየረዳን እንገኛለን። እዚህ ቦታ ላይ 85,000 ችግኝ ተክለናል። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የደንበጫ ወረዳ ቴሌቪዥን ነው። አሁን የዜና ወጃ ሰዓታችን ላይ ደርሰናል። ከዜናዎቹ ጋር አደረዋን ሙትነኝ። በቅድሚያም አርዕስተ ዜና፣ የሰብል ልማት ጉብኝት ተካሄደ። ዝርዝሩን ልንገርህ ይታይህ እንደሚከተለው ያቀርባል። የሰብል ልማት ጉብኝት ተካሄደ። የወረዳ የዞንና የክልል የተለያዩ ስራ ኃላፊዎች በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ አንዳንድ ቀበሌዎች ላይ በመገኘት የሰብል ልማት ጉብኝት አካሄዱ። በሰብል ልማት ጉብኝቱ የክልሉ ግብርና ቢሮ ኃላፊዎችና ሌሎች የክልል እንግዶችን ጨምሮ የዞንና የወረዳ ባለድርሻ አካላት ተገኝተው በደንበጫ ዙሪያ ወረዳ ያለውን የሰብል ልማት ጉብኝተዋል። በጉብኝቱ በደንበጫ ዙሪያ ወረዳ አንጎቴ ደግራ ቀበሌ ላይ ኢኮኖሚያዊ ጠቀሜታ ባላቸው የአትክልትና ፍራፍሬ ልማት የተሸፈነ የተፋሰስ ልማትን የአንጎቴ ደግራን የበቆሎ ኩታ ገጠም ክላስተር በቆሎ ተጎብኝቷል። በጉብኝቱ ላይም በክረምት የበጎ አድራጎት የሚሳተፉ ወጣቶች በኩታ ገጠሙ የበቆሎ ሰብል ልማት ያበረከቱ አስተዋጽኦ ከፍተኛ እንደነበር ለጎብኚዎቹ በወረዳው ግብርና ጽሕፈት ቤት በኩል ተገልጦላቸዋል። ጎብኚዎቹ የሸቦች መቀላሙ ላይ ያሉ ወጣቶች በመደራጀት ከቀበሌው ባገኙት የወል መሬት ላይ የጀመሩትን የአትክልትና ፍራፍሬ ልማት እንቅስቃሴ እንዲመለከቱም ተደርጓል። የጉብኝቱ ተሳታፊ የሆኑት የአማራ ክልል ግብርና ቢሮ ኃላፊ ዶክተር ተሾመ ዋለ እንደገለጹት በአካባቢው ያለው የኩታ ገጠም የሰብል ልማት ዘዴ በደንበጫ ዙሪያ ወረዳ የጎለበተ እንደሆነ መመልከታቸውን ተናግረዋል። ይህ ደግሞ ሀገራችን ወደ ኢንዱስትሪው ዘርፍ ለመሸጋገር የሚደረገውን ጉዞ ያግዘዋል ብለዋል። እስካሁን ባለው ያየናቸው እንደውም የደንበጫ ወረዳ 100% ነው በክላስተር በቆሎ የሚሰራው። አንደኛ የተሟላ ቴክኖሎጂ መጠቀም፣ ሁለተኛ በክላስተር መሄድ፣ ሶስተኛ የተሻሻሉ የግብርና አሰራሮችን ማለት ነው። ስለዚህ እዚህ ወረዳ ላይ ያየነውን በአማራ ክልል በአጠቃላይ ከተገበር ነው ያስቀመጥነውን እቅድ ልናሳካ እንደምንችል የተገነዘቡ ዶክተር ተሾመ ጨምረውም ወጣቶች የመደራጀትን ጥቅም በመረዳት በአትክልትና ፍራፍሬ ልማት ዘርፍ ላይ በመሰማራት የአጭር ጊዜና የረጅም ጊዜ እቅድና ራዕይ ነድፈው መንቀሳቀሳቸው የሚበረታታ መሆኑን ገልጸው ወጣቶች የጀመሩትን ዓላማ ማሳካት እንዲችሉ በወረዳው የሚገኙ የመንግስት ተቋማት የሚያደርጉላቸውን ድጋፍና ክትትል የበለጠ ሊያጠናክሩ እንደሚገባ አሳስበዋል። የደንበጫ ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አማረ ጌታቸው በበኩላቸው በወረዳው አንጎት የደገራ ቀበሌ ላይ ያለው የበቆሎ ክላስተር ለሌሎች ቀበሌዎች ሞዴል የሚሆን ነው ብለዋል። ወጣቶችን በደሮ በነብርባታና በእንስሳት ድልብ ስራ ላይ ተደራጅተው እንዲሰሩ ማድረጉም ትኩረት የተሰጠው ተግባር እንደሆነ ጨምረው ገልጸዋል። ወጣቶች በበጎ አድራጎት ተግባራት ተሰማርተዋል። በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ ከከፍተኛ ትምህርት ተቋማትና የቴክኒክ ኮሌጆች ለረፍት የተመለሱ ወጣቶች በልዩ ልዩ በጎ አድራጎት ተግባራት ላይ ተሰማርተው ማህበረሰባዊ አገልግሎት እየሰጡ ነው። በወረዳው አንጀኔ ከተማ የክረምት ማጠናከሪያ ትምህርት በመስጠት ላይ ካገኘናቸው ወጣቶች መካከል የዲላ ዩኒቨርሲቲ የምህንድስና ተማሪ የሆነው ወጣት ደመቀ ቀለሙ እንደገለጸው በረፍት ጊዜያችን ታናናሽ እህቶቻችንና ወንድሞቻችንን በማስተማር ህጻናቱ በመደበኛ ትምህርት ወቅት ያልተረዱትን በማስተማር በአእምሮው የዳበረ ትውልድ እንዲፈጠር እያደረጉ ነው። በማጠናከሪያ ትምህርቱ ከ500 በላይ ተማሪዎች የተካፈሉ ሲሆን ከአምስተኛ እስከ አስረኛ ክፍል ያሉ ተማሪዎችን በቋንቋና የሳይንስ ዘርፎች ማስተማር መቻሉንም ወጣቱ ተናግሯል። ይህን የክረምት ትምህርት የጀመር ነው ይህን ትርፍ ጊዜያችን አልሆነ ቦታ ላይ ከምናውል በተለያዩ ቦታዎች ከምናውል ብዛን ያው ታላላቆቻችን እንደ ተዚህ በፊትም ለእኛ እንደሚያደርጉት የእነሱን አስተዋጽኦ እኛም ተቀብለን ታናነሻቻችን ለመርዳት እዚህ ጋር ጀምረናል። አሁንም እያስኬድን ነው። ሌላው በአንጎት የደገራ ቀበሌ ችግኝ ሲኮተኩት ያገኘነው ወጣት መልካሙ አፈራ እንደሚናገረው ከማጠናከሪያ ትምህርት ጎን ለጎንም በ8 ሄክታር መሬት ላይ ከ800,000 በላይ የባህር ዛፍ ችግኝ በመትከል በህብረተሰባዊ ጠቀሜታ ባላቸው ተግባራት ላይ ወጣቱ ተሰማርቷል። በክረምቱ የስፖርታዊ እንቅስቃሴ፣ የማጠናከሪያ ትምህርት በመስጠት፣ በችግኝ ተከላና እንክብካቤ፣ በጤናና ልዩ ልዩ ማህበራዊ ዘርፎች በመሰማራት የከፍተኛ ትምህርት በጎ ፈቃደኞች አገልግሎት መስጠታቸውንም ወጣት መልካሙ ተናግረዋል። እኛ በክረምት በጎ አድራጎት ብዙ ተግባራትን ሰርተናል፣ እየሰራንም ነው። በመማር በማስተማሩ በኩል
እንደገና ደግሞ ወጣቱን በማደራጀት በችግኝ ተከላ ፕላስ ቱዛ ደግሞ በስፖርቱ መሳተፍ የሚፈልጉ ወጣቶችን በመሰብሰብ በስፖርቱ ከወረዳው ማቴሪያሎችን እገዛ እየጠየቅ እሱንም እያስኬድ እንገኛለን። አሁን ያው የችግኝ ተከላ ቦታ ላይ የተገኘ ነው። 8.5 ሄክታር መሬት ላይ 85000 ችግኝ ተክለን ያው ችግኙን እያስኮተኩን ከህብረተሰቡ ጋር አብረን ተደራጅተን በመቀናጀት ጥሩ ስራ እየሰራን እንገኛለን። ተመልካቾቻችን የለቱን ዜናዎች በዚሁ አጠናቀቅ ከቀሪ መሰናዶችን ጋር አብራችሁ እንድትቆዩ ጋበዝ። መልካም ጊዜ። ወጣትነትና በጎ ፈቃደኝነት ያንድ ሀገር አንጡራ ሀብት ቆጠራ የሚጀመረው ከዜጎቿ ነው። የሰው ሀብት መተኪያ የሌለው ያንድ ሀገር ሀብት ነው። በተለይ ዜጎች በሀገራቸው የእድገት ጎዳና ላይ እንዲሳተፉ ማድረግና በባለቤትነት ለውጥ እንዲመሩት ማድረግ የሰው ሀብት በትክክልም ለውጥ ፈጣሪ መሆኑን እንድንመለከት እድል ይሰጣል። ወጣቶች ደግሞ የዚህችን ሀገር የወደፊት ዕጣ ፈንታ የመወሰን አቅም ያላቸውና ለሀገራቸው ብዙ የሚጠበቅባቸው ባለብሩህ አእምሮ ባለቤቶች ናቸው። በመሆኑም በወረዳችን ያሉ በልዩ ልዩ የከፍተኛ ትምህርት ተቋማት የሚማሩ ወጣቶችን በበጎ ፈቃደኝነት ለህብረተሰባዊ አገልግሎት ማሰማራት ኃላፊነት እንዲለማመዱና ለህዝብ መኖርን የሚያስተምር በመሆኑ የጎላ አስተዋጽኦ አለው። ወጣቶችን በተደራጀ መንገድ በበጎ ፈቃድ አገልግሎት እንዲሰጡ ለማድረግና የሚሰማሩበትን ፍላጎት ለመለየትም በክረምቱ መግቢያ ላይ ለሁሉም ወጣት ተማሪዎች ያቀባበል ስነ ስርዓትና የቅድመ በጎ ፈቃደኝነት ውቅ ተደርጎላቸዋል። በውይይቱም ከወረዳው ያስፈጻሚ አካላት ጋር ስለሚሰሩ የበጎ አድራጎት ተግባራትና ሊሟሉ ስለሚገባቸው ቅድመ ሁኔታዎች የበሰለ ምክክር አድርገዋል። ከምክክሩ በኋላ ያነጋገርናቸው አንዳንድ ወጣቶች በበጎ ፈቃደኝነት ህፃናትን ማስተማር ለህብረተሰቡ ውለታ እንደመዋል በመሆኑ ሁሉም ወጣቶች በየትምህርት ዘርፋቸው ሊያገለግሉ ዝግጁ መሆናቸውን እንዲህ ሲሉ ነበር የገለጹት። በጋሌ ስማር ባጭቼ ክረምት ላይ አንዳንድ በጎ አድራጎት ይሰራል። ለምሳሌ በክረምት ሰዓት ኤሌመንታሪ ላይ እና ሃይ ስኩል ላይ ባሉ በተመሳሰሉ ነገሮች ላይ ተማሪዎችን በማሰባሰብ በበጎ አድራጎት ማንንም አድርጊ ብሎ ሳይጎሰቁሰኝ በራሴ ያደራጀውና እየቀሰቀሰ አስተምርካለሁ ያለው። በዚህ በተጨማሪ ደግሞ ችግኝ ተከላም ሆነ አንዳንድ ቦይሆችን የተቆርሆችን በማፋሰስም አብሬ ከማህበረሰቡ ጋር በመሆን እነሱን በማነሳሳትና አወረስ በመፍጠር ማድረግ ያለብኝን ነገር በትፍሳቴ ሳግዝም ከርም ያለው። አሁንም ተመርቅ ያለው ብዬ ወደ ኋላ ሳልል ከዚህ በተሻለ መንገድ ማህበረሰቤን ለማገልገል ቃል ገባለሁ። ዩኒቨርሲቲ የመጡ ተማሪዎች ከተለያዩ ኮሌጆች የመጡትንም ጨምሮ ማለት ነው። ያው ብዙ ስራ መስራት አለባቸው ብዬ አስባለሁ። ምክንያቱም ታናናሾቻችን ስላሉ በትምህርት ሊሆን ይችላል፣ ከጤናው የመጡ በጤናው፣ ከግብርና የመጡ በግብርናው፣ በተለያየ ዘርፍ ያው ብዙ አገልግሎት መስጠት ይቻላል ብዬ አስባለሁ እንደኔ ማለት ነው። ወጣቶች ባሳለፉት የበጎ ፈቃደኝነት ስራ የተግባር ምዕራፍም አስደሳች ውጤት አስመዝግበዋል። ባንጎት የደገራ ቀበሌ በክላስተር የተዘራ በቆሎን የበቆሎ ማሳን በማረምና በግብርናው ስራ ላይም ተሳትፎ አድርገዋል። ወጣቶቹ ጭቃንና ዶፍ ዝናብን ሳይፈሩ ያሳደጋቸውን ህብረተሰብ በማገልገል ከክልሉ ሞዴል የበቆሎ ማሳ አዘጋጅተው የክልሉን የግብርና ቢሮ ኃላፊ ጨምሮ ሌሎች ባለስልጣናት የጎበኙት ማሳ የተፈጠረው በእነኚህ የበጎ ፈቃደኝነት አገልግሎት ሰጪዎች ነው። በመማር ማስተማር ዘርፉም በሁሉም ቀጠናዎች የክረምት ማጠናከሪያ ትምህርት ተሰጥቷል። ህፃናት በቤተሰባዊ ግንኙነት ያልገባቸውንና ያልተረዱትን በመረዳት የወደፊት ራዕያቸውን የተሳካ እንዲሆን በጎ ፈቃደኞች የነበራቸው አስተዋጽኦ ከአጥቢያ ኮከብ በላይ የደመቀ ነበር።
በአንጀኔ ሙሉ ሳይክል ትምህርት ቤት በመመር ላይ ያገኘናቸው ህጻናትም የሚያረጋግጡልን ይህንኑ ሀቅ ነው። ያው የክረምት ትምህርት የሚማረው አንደኛ ጥሩ ውጤት ለማምጣትና ለኔ የራሴን እንዴት እኖራለሁ የሚለው ትምህርቴና ሽፊ እንዴት ወደፊት ምን ሆናለሁ ብዬ የራሴን ኖሌጅ ለመቀየርና እንዲሁም ደግሞ ይሄን ኖሌጅ ተቀየርኩ በኋላ ቤተሰቤንም ልመራ እችላለሁ አልፊም ጎረቤት ሀገርም ልመራ ስለምችል ያው የክረምት ትምህርት የሚማረው የተሻለ ውጤት ለማምጣትና የራሴን ኖሌጅ ለመቀየር የክረምት ትምህርት የተማርኩት በጣም ለውጣን ብቻ ሳማር ዲቴሽን ይሄን አክል ከተማርኩ ደግሞ ዊንተር ዲቴሽን ላይ በቃ ከበጋው ትምህርት ላይ በጣም የተሻለ ውጤት አመጣለሁ ከአምናው ከላስት ይር ካመጣሁት ውጤት ፎር ፊቸር ደግሞ የማመጣው ውጤት በጣም ይሻላል ኢንክሪዝ አደርጋለሁ በያስብ ቤቱ በርካታ ህፃናትን ያስተማሩ ያገኘናቸው በጎ ፈቃደኞች በበኩላቸው ወጣቶች ለህፃናት አሪያ ለመሆን እንሰራለን ብለዋል። ለሴቶችም የማበረታቻ ድጋፍ ያደረግን ነው ሲሉም ወጣቱ ይናገራል። ፊዚያችን አልሆነ ቦታ ላይ ከመናወል በተለያዩ ቦታዎች ከመናወል ብለኛው ታላላቆቻችን እንደ ተዚህ በፊትም ለኛ እንደሚያደርጉት የነሱን አስተዋጽኦኛም ተቀብለን ታናነሻቻችን ለማርካት ትርፊዚያችን አላግባብ ቦታ ላይ ከመናወል ብዬ ብለን ዚጋ ጀመረናል አሁንም ያስኬድን ነው በቃ እነሱ ከኔ የተሻለ ደረጃ ላይ እንዲደርሱና ለበጋው ደግሞ ጥሩ ውጤት አስመዝግበው እንዲሄዱ አሁን 8ኛ ክፍል ተፈታኞች አሉ ሚኒስትሪ ለነሱም ለፈተና ያግዛቸው ዘንድ ከሽት ጋር ያቀናብር ያንንም እናስተምራቸውና ከኔ የተሻለ ደረጃ ላይ እንዲደርሱ ቢል በጎ ፈቃደኛ ደግሞ ከመማር ማስተማር በተጨማሪ ያቅመ ደካሞችን መንገድ በማስተካከልና በሌሎች ተዛማጅ ተግባራት ላይ ለህብረተሰቡ አገልግሎት ሰጠናል ይላል። በጎ አድራጎት ያው የተለያየ በአቅመ ደካማ ወይም ጉልበታቸው መስራት የሚያስችልና እነዛን የውትስነ ገዛ አድርገናል። የመገድ ስራዎችንና የተለያየ መገዶችን ጠግነናል። ቤተክርስቲያን የሚሄዱትን የጉልበት ደካማ የሆኑትን ለቤተክርስቲያን ሲሄዱ መገዶችን ጠግነን በነዛ ላይ እርዳታ ተሰጠና አሁን ወደፊት እህቶቻችን ወይም ወንድሞቻችን ጥሩ ደረጃ ላይ እንዲደርሱና እኛ በክረምት ወራት የተለያዩ ቁማሮች ወይም የተለያዩ አሉባልታ ቦታዎች ላይ ተምንጎን ይህን ስራዎችን በበጎ አድራጎት ያው ተነሳሽነት እኛ አስተምረን እህቶቻችን እንደኛ ደረሱበት ቦታ ላይ ለማድረስ ያው ያገዝናቸው እንገኛለን። Thank you.
በክረምት በጎ አድራጎት ተግባራት ከሚከናወኑት ስራዎች ውስጥ የችግኝ ተከላና እንክብካቤ ስራ ሰፊውን ስፍራ ይይዛል። በተዘዋወርንበት አጋጣሚ ችግኝ ሲኮተኩት ከነበሩት ያንጎት የደገራ ወጣቶች ውስጥ ወጣት መልካም አፈራው እንደገለጸልን በ8.5 ሄክታር መሬት ላይ 85000 ችግኝ በክረምት የማጠናከሪያ ተማሪዎችና በጎ ፈቃደኞች መትከል ችለዋል። የተተከለው ችግኝም ለተገቢው አገልግሎት እንዲውል ህብረተሰቡን ጨምሮ በማነቃነቅ የመኮትኮት ስራ እየሰሩ ነው። እኛ በክረምት በጎ አድራጎት ብዙ ተግባራትን ሰርተናል እየሰራንም ነው። በትም በመማር በማስተማሩ በኩል እንደገና ደግሞ ወጣቱን በማደራጀት በችግኝ ተከላ ፕላስቱ ዛ ደግሞ በስፖርቱ መሳተፍ የሚፈልጉ ወጣቶችን በመሰብሰብ በስፖርቱ ከወረዳው ማቴሪያሎችን እገዛ እየጠየቅ እሱንም እያስኬድን እንገኛለን። አሁን ያው የችግኝ ተከላ ቦታ ላይ እየተገኘ ነው። 8.5 ሄክታር መሬት ላይ 85000 ችግኝ ተክለን ያው ችግኙን እያስኮተኩን ከህብረተሰቡ ጋር አብረን ተደራጅተን በመቀናጀት ጥሩ ስራ እየሰራን እንገኛለን። አጠቃላይ በአንጎት ሲደገራ ባንጎት ይደገራ ቀበሌ ተብሎ 804 አካባቢ ወጣቶች አሉ። ግን እኛውን እዚ ስራው ወይም የችግኝ ተከላው የተካሄደ በአንጎት ጎዳ ጉድጎት ነው። ባንጎት ጎዳ ጉድጎት ደግሞ 367 አካባቢ ተማሪዎች በጎ አድራጎት ስራ እየሰጡ ይገኛሉ። ከነዚህም ውስጥ ወደ 216 አካባቢ ወንዶች ናቸው፣ ሌሎች ደግሞ ሴቶች ነው ማለት ነው። ይህንን በጋራ በማቀናጀት ከህብረተሰቡ ጋር አጠቃላይ ከማህበረሰቡ ጋር አንድ አይነት ስምምነት ላይ በመድረስ ስራውን እየሰራን እንገኛለን። ስፍራ በውቀት ቻላቸው የተባለ በጎ ፈቃደኛ ስለሚሰሩት በጎ አድራጎት እንዲህ ይናገራል። በጎ አድራጎት ችግኝ ተከለው ስራ ላይ ተሳትፈን ነበር። አሁን ደግሞ ችግኝን ተክሎ ዝም ብሎ መተው የለም። ልክ ችግኝ ተተክሎ እንደ ሌሎች የሰብል አይነቶች ማለት ነው መንኮትኮት ያስፈልገዋል፣ አረም ማረም ያስፈልገዋል። እና ዛሬ እኛ ወጣቶች ነን የክረምት በጎ አድራጎት ስንሰራ ነበር። ታንጎቴ ለጋራ ከህዝቡ ጋር ሆነን ችግኝ ቁጥቋጦ ላይ ነን ተሰማርተን ያለ ነው ማለት ነው። አንዴ ህብረተሰቡ ግን እዛ የምንድነው ችግኝ ተተከለ ዝም ብሎ ያድጋል የሚል ሳቤ ነው ያለው። ግን ችግኝ ተተክሎ ዝም ብሎ ሊደርቅም ይችላል፣ አረም ሊበላው ይችላል። ግን ይሄን ደግሞ ለመታደግ የግድ መቆጥቆጥና ማረም ያስፈልገናል ማለት ነው። ያገረሽ ፈኛል እሷን ካላየሁ
amana mana mana amana mana mana amana mana mana ተመልካቾቻችን የለቱ ፕሮግራም በዚህ ቋጭን አስተያየታችሁን በስልክ ቁጥር 0587720262 ወይም ደግሞ በፌስቡክ ገጻችን ላይ ደንበጫ ዙሪያ ወርዳ ኮሙኒኬሽን አፌስ ላይ በመግባት አካፍሉን። እስከዛው ቸር እንሰንብት። Thank you.